ዛሬው ርዕሰ ጉዳያችን ስለ ጥርስ መቦርቦር ይሆናል። የላይኛው የጥርሳችን ክፍል መስታወት የምንለው በጣም ጠንካራ ነው፣ ግን ለአሲዲክ ነገር ደግሞ በጣም ሴንሲቲቭ ነው። የትኛው ጥርስ ነው በብዛት ሲቦርቦር ይታያል? በየስድስት ወሩ የጥርስ ሕክምና ቼክአፕ ማድረግ ይኖርባቸዋል። ምግብ ስለሚጠራቀም እንደዚህ አይነት ነገር ስላለ ወይስ ምንድን ነው? ስሞላር የምንለው ጥርስ ይበቅላል። ከዛም በዛ ሰዓት ልጆች ጥርሳቸውን ማያጸዱ ከሆነ በጊዜ ማለት ነው የመበላሸት እድሉ በጣም ሰፊ ነው። ምን ያህል አስጊ ነው ተብሎ ነው የሚታሰበው? ቀዝቃዛና ትኩስ ነገር የሚሰማን ከሆነ ይሄ አንድ አላርም ማየት አለብን። ጥርሳችን ላይ የሆነ ነገር አለ ማለት ነው። እንደ አይነት ምርመራዎች ይደረጉለታል። አፋችን ውስጥ ያሉ ባክቴሪያዎች ወደ ኢንፌክሽንነት ይዳረጉታል። ጤና ይስጥልን ክቡራን የአሻም ጤና መርሃ ግብር ተከታታዮቻችን፣ የዛሬው ርዕሰ ጉዳያችን ስለ ጥርስ መቦርቦር ይሆናል። ስለ ጥርስ መቦርቦር እንዲያነሱልን ባለሙያ ጋብዣለሁ። ባለሙያው ራሳቸውን እንዲያስተዋውቁ እድሉን እንሰጥና ወደ ዋናው ርዕሰ ጉዳያችን እንገባለን። አብራችሁን ቆዩ። ዶክተር የሸወርቅ እባላለሁ። የጥርስ ሐኪም ነኝ። በስራዬ ከአስር ዓመት በላይ አገልግያለሁ። ለዛሬ የምናነሳው ስለ ጥርስ መቦርቦር ነው። እሺ፣ እንደው ጥርስ መቦርቦር ማለት ምንድን ነው? በእናንተ የተለየ ትርጉም ካለው? ጥርስ መቦርቦር ማለት የላይኛው የጥርሳችን ክፍል ኢናሜል ወይንም ጠንካራውና በተለምዶ መስታወት ይባላል። እሱ በባክቴሪያ በሚፈጥረው አሲድ ምክንያት ሲሸረሸር የጥርስ መቦርቦር እንለዋለን። እንደው እነማን ላይ ይከሰት ይሆን? ብዙ ጊዜ የምናየው ህጻናት ላይ ከረሜላ ከበላችሁ፣ ጣፋጭ ከበላችሁ ይባላል። ብዙ ጊዜ የሚከሰተው ህጻናት እድሜያቸው ከአምስት ዓመት በታች የሆኑ እና ደግሞ ከስድስት ዓመት እስከ 12 ዓመት ባለው እድሜ ክልል ውስጥ ብዙ ጊዜ ይከሰታል። ግን አብዛኛውን ህብረተሰባችን ያጠቃል። የጥርስ መቦርቦር ችግር ሊያጋጥመው ይችላል። የትኛውም የእድሜ ክልል ላይ የጥርስ መቦርቦር ያጋጥመናል። እንደ ምክንያቶችን ማወቅ እንችላለን? ምክንያቶቹ ብዙ ጊዜ ያው ጥርሳችንን አናጸዳም። አመጋገባችን ደግሞ አሁን በተለይ በዚህ ጊዜ ለስላሳ ምግቦችን እናዘወትራለን። እነዛ ነገሮች ለጥርሳችን መበላሸት ዋነኛ ምክንያቶች ናቸው። እንደው በሀገራችን ብዙ ነገሮች እናንተ ጋር ይመጣሉ ስለ ጥርሳችን እንደዚህ ሆነ ብለው ስለሚመጡ እና ምን ያህል አስጊ ነው ተብሎ ነው የሚታሰበው? በዚህ ሰዓት በጣም የጥርስ መቦርቦር ከፍተኛ ሁኔታ ላይ ነው ያለው። ምክንያቱም አመጋገባችን ሙሉ በሙሉ ተቀይሯል። በድሮ ጊዜ ደረቅ ነገሮች እንደ ቆሎ ምናምን እናዘወትር ነበረ። አሁን ግን ብዙ ጊዜ ልጆቻችን የሚያዘወትሩት ጣፋጭ ነገሮች፣ ለስለስ ያሉ ምግቦችን ነው ሞር የሚመርጡት እና በዛ ምክንያት የጥርስ መቦርቦር በደንብ እየጨመረ ነው ያለው ከበፊቱ ማለት ነው። ምክንያቱም እንደው ቀደም ብለን በተወሰነ ደረጃ በደንብ እንዲያው ለምሳሌ አንዳንድ ሰዎች እንደው ከጣፋጭ ነገሮች ከመብላት በተጨማሪ በተለይ አዋቂ ሲሆኑ ደግሞ የስኳር ህመም ወይም ሌሎች ችግሮች ሲከሰቱባቸው ተመሳሳይ ነገር ገጠመን ብሎ ያወራሉ እና ይሄ ነገር ያው ማለት ከጣፋጭ ነገሮች በተጨማሪ ዋናው ምክንያቱ ጥርሳችን አለማጽዳታችን ነው። ከዛም የስኳር ህመም ያለባቸው ሰዎች፣ ሌሎች ሲስተሚክ ዲዝ የምንላቸው ችግር ያለባቸው ሰዎች ሞር ጥርሳቸውን ማጽዳት ይኖርባቸዋል። ሬጉላር ዴንታል ቼክአፕ የምንለው በየስድስት ወሩ የጥርስ ህክምና ቼክአፕ ማድረግ ይኖርባቸዋል። እንደዛ ካደረጉ በየጊዜው ጥርሳቸው ቼክ እየተደረገ የጥርሳቸው ሁኔታ እየተፈተሸ በጊዜ ከታከመ ያን ያክል የጥርስ መቦርቦር ችግር አይገጥማቸውም። አሁን ምንድነው ችግሩ የሚገጥመን? በመዘናጋት ነው። ጥርሳችን ማጽዳት ብዙ ጊዜ አልለመድንም እና እሱ ለጥርስ መቦርቦር ችግር ይዳርገናል። ይበልጥ ተጋላጭ ናቸው የሚባሉ የህብረተሰብ ክፍሎች ይኖርም? ህጻናት ከአምስት ዓመት በታች ያሉት፣ ከዛ ደግሞ ከስድስት እስከ 12 እድሜ ክልል ላይ ያሉት ደግሞ ብዙ ጊዜ ህጻናት ላይ ቦትል ፊዲንግ የምንለው አለ። ጡጦ ማታ ሲተኙ መኝታቸው ላይ ወተት ላይ ስኳር እንጨምራለን፣ መኝታ ላይ ሆነው እየጠጡ ያድራሉ። በዛ ሰዓት ለጥርስ መበላሸት በጣም ይዳርጋቸዋል። ስኩል ኤጅ የምንላቸው ደግሞ ለምሳሌ ከስድስት እስከ 12 ዓመት ያሉ ልጆች ደግሞ አዘውትሮ ጣፋጭ ነገሮች ይመገባሉ። ከዛ ደግሞ ጥርሳቸውን ብረሻ አያደርጉም። የመዘናጋት ነገር አለ። ያው ቤተሰብ ላይም ይሄ ፎከስ መደረግ ያለበት ነው። ቤተሰብም ሳፖርት ሊያደርጋቸው ይገባል። በዛ ምክንያት የጥርስ መበላሸቱ በጣም ይጨምራል፣ በጣም ከፍ ይላል ማለት ነው። በእነዚህ እድሜ ክልሎች ላይ አዋቂዎች ላይ እንደዚህ ነው፣ ይቀጥላል። ጥርስ ንጽህናችን ካልጠበቀ የጥርስ መቦርቦሩ ይቀጥላል። ምክንያቱም ያው ባክቴሪያ አፋችን ውስጥ በጣም ስላለ
የጥርስ ንጽህናችንን በጣም መጠበቅ ይኖርብናል። የተወሰነ ፐርሰንት አለው ግን እኛ የኦራል ሃይጅን የጥርስ ንጽህና አጠባበቃችንን በደንብ ከያዝ ነው ያ በዘር የሚመጣውን ነገር በደንብ መቀነስ እንችላለን። ምክንያቱም ቀደም የተወሰነ ደረጃ ሰፋር ግን ምን ያመጣዋል? የጥርስ መቦርቦር የሚያመጣው አራት ምክንያቶች ይፈልጋል። ጥርሳችን ለመቦርቦር ለምሳሌ ምግብ አለ፣ ከዛ ታይም አለ ጊዜ፣ ሌላው ደግሞ የጥርሳችን ሰርፌሱ የጥርስ ቱዝ ስትራክቸሩ ራሱ ተጽዕኖ አለው እና ባክቴሪያ። አራት ነገሮች ተደማምረው ነው ጥርሳችን ለመቦርቦር የሚዳርጉን። እነዚህ ምንድን ነው የሚያደርጉት? መጀመሪያ ምግቡን አፋችን ውስጥ ባክቴሪያ አለ እንደነገርኩ፣ ያ ባክቴሪያ ከምግቡ ጋር ይገናኛል። ጥርሳችን ማንቦርሽ ከሆነና ይሄ የምግብ ትርፍራፊዎች ጥርሳችን ላይ ስለሚቀሩ ባክቴሪያው እዛ ጋር ይጠራቀማል። በዛ ሰዓት ከምራቃችን ጋር ሆኖ ፕለግ የሚባለውን ነገር ይፈጥራል። ፕለግ ማለት ይሄ ልማም የምንለው ማለት ነው፣ የሚያጣብቅ አይነት ነገር። እዛ ላይ ባክቴሪያዎች አሲዲክ ሚዲያ ይፈጥራሉ። ለምንድነው አሲዲክ ሚዲያ የሚፈጥሩት? ባክቴሪያዎች ያንን ምግብ ትርፍራፊውን ተጠቅመው ሹገር ለራሳቸው ኮንሱም ያደርጋሉ። የሚመገቡት ሹገር ነው። ያ ሹገር ደግሞ ፕሮዳክቱ ባክቴሪያዎች የሚያመርቱት ሴክሬት የሚያደርጉት ነገር አሲዲክ ሴክሬሽን ነው የሚያመርቱት። እና የአሲድ የላይኛው የጥርሳችን ክፍል መስታወት የምንለው በጣም ጠንካራ ነው፣ ግን ለአሲዲክ ነገር ደግሞ በጣም ሴንስቲቭ ነው፣ ተጋላጭ ነው። በዛ ምክንያት ጥርሳችን እየተቦረቦረ ይሄዳል ማለት ነው። ይሄ ሁሉም የሆነው ግን ጥርሳችን ባለማጽዳታችን ነው። ብናጸዳ ግን ያንን ባክቴሪያዎች ታይም ባንሰጣቸው ጊዜ ባንሰጣቸው በጊዜ ብናጸዳ ያንን ብሬክ ማድረግ እንችላለን። ማለት ባክቴሪያም እንዳይጠራቀም ማድረግ እንችላለን። ይሄ ፕላግ የሚባለውም ደግሞ እንዳይሰራ ማድረግ እንችላለን። እንደዛ በማድረግ ጥርሳችን እንዳይበላሽ ማድረግ ይቻላል። በብዛት ከኋላ ያሉ ጥርሶቻችን ከላይም ከታችም ከኋላ ያሉ ጥርሶቻችን በብዛት ተጋላጭ ናቸው። በተለይ የመጀመሪያው ፈርስት ሞላር የምንለው አለ። እሱ ብዙ ጊዜ የሚበቅለው እድሜያችን 6 ዓመት ላይ ምናምን ነው እና ብዙ ጊዜ እሱ ጥርስ ይበላሻል። ምግብ ስለሚጠራቀም እንደዚህ አይነት ነገር ስላለ ወይስ ምንድን ነው ምክንያቱ? አንደኛ ጥርሱ በ6 ዓመታችን ይበቅላል። አብዛኛው አቬሬጅ ታይሙ 6 ዓመት እስከ 7 ዓመት ባለው ጊዜ ፈርስት ሞላር የምንለው ጥርስ ይበቅላል። ከዛም በዛ ሰዓት ልጆች ጥርሳቸው ማያጸዱ ከሆነ በጊዜ ማለት ነው የመበላሸት እድሉ በጣም ሰፊ ነው። ጥሩ እንደው በአጠቃላይ መልኩ እያየ ነው ከመጣን እንደው ጥርስ በጣም ጤንነት ይፈልጋል። ወደ በኋላ ላይ ምርመራዎችን ሕክምና ስናያቸው ደንብ ግልጽ ይሆናል ብዬ አስባለሁ። ባለው ሁኔታ እንደው አንዳንድ ሰዎች በትንሹ በትልቁም ጥርስ የተቦረቦረ ብለው ይላሉ። ከዛ በኋላ የህመም ምልክቶች አየን ይላሉ። መሞላት አለበት ተባለን ወይ ማስሞላት አለብን? እንደው ከህክምና ውስጥ የሚባል ነገር ይኖር ይሆን? የሚገጥማችሁ ነገር ብዙ ጊዜ አሁን የእኛ ህብረተሰብ ወደ ጥርስ ህክምና ቦታ የሚመጣው ጥርሱ ኦልሬዲ በጣም ተጎድቶ ነው የሚመጣው። በጣም ከተበላሸ በኋላ ህመም ሲሰማቸው ነው የሚመጡት። እኛ ግን ብዙ ጊዜ የምንመክረው ምንድን ነው፣ በጊዜ ጥርሶቻቸውን ቢያንስ በ6 ወር አንዴ ቼክ ማስደረግ ይኖርባቸዋል። አሁን ምንድን ነው የህክምና እንደዚህ ጣስሞላን ተበላሸ ምናምን የሚባለው ጥርሳቸው በጣም ተጎድቶ ስለሚመጡ በተቻለን አቅም ጥርሳቸውን ለማትረፍ ይሞከራል፣ ይሞላል። ግን በጣም ዳሜጅ የሆነ ስለሆነ በቀላሉ የመሰበር ድል ይገጥመዋል። በዛ ሰዓት ያው አንዳንድ ሰዎች ጥርሳችን ተሸረፈብን፣ አስሞልተንም ተጎዳ፣ ከዛ ወደ መነቀል ሄደ ምናምን ይላሉ። ግን ለዚህ ሁሉ ነገር መጀመሪያ በየ6 ወሩ ቼክ ማድረግ፣ በጊዜ ቼክ ባረግን ሰዓት ምንድን ነው ቶሎ ይታያል። የተበረቦረ መበላሸት የጀመረ ጥርስ ካለ ቶሎ እናገኘዋለን። በዛ ሰዓት መሞላት ይችላል። የመጀመሪያ ደረጃ ሙሌቶችም አሉ። እነሱን ነገር ስናደርግላቸው ጥርሳቸውን ማትረፍ ይቻላል። ግን እንደነገርኩ ብዙ ሰው ጥርሱን ሲያመው ነው የሚመጣ ወደ ጥርስ ህክምና ቦታ። ምልክቶችን ማየት እንችላለን። ከኋላ ስንሆን ወይ ካላመመን ወይ ደግሞ አንዳች የተለየ ነገር ካላጋጠመ በስተቀር ማወቅ አይቻልም። እንደ ሌሎች በሽታ ለምሳሌ ቢኖር ምናምን ይባላል አይደል? መቦርቦር የጥርስ መቦርቦር መጀመሪያ ጥርሳችን መበላሸት ሲጀምር ብዙ ምልክት አያሳየንም። ቀስ በቀስ ግን አንዳንዴ የሆነ ሄድ መጣ የሚል አይነት ህመም፣ ስናኝክ ህመም መሰማት፣ እንደዚህ አይነት ነገሮች ይሰሙናል። ከዛ ትንሽ ከፍ እያለ ሲሄድ ደግሞ ለምሳሌ የላይኛው የጥርሳችን መስታወት አለ ኢናሜል የምንለው፣
ከሱ ትንሽ ዝቅ ሲል ዴንቲን የሚባለው የጥርሳችን ሌየር ላይ ይደርሳል። በዛ ሰዓት ምንድነው የሚሰማን? ቀዝቃዛ ሙቅ ነገር ምናምን መሰማት ይጀምራል። አሁን ብዙ ጊዜ ሰዎች ማወቅ ያለብን ነገር ምንድነው? ቀዝቃዛና ትኩስ ነገር የሚሰማን ከሆነ ይሄ አንድ አላርም ማየት አለብን። ጥርሳችን ላይ የሆነ ነገር አለ ማለት ነው። ስለዚህ ቢያንስ እንኳን በዛ ሰዓት ወደ ጥርሳችን ጋር መሄድ ከበድ ያለ ህመም ሳይኖርን ማለት ነው። በዛ ሰዓት በመንሄድበት ሰዓት በጊዜ ያቺ የተጎዳቸው አፓርት ብቻ ጽርታ ጥርሳችን ትሞላለች። ከዛ በደንብ አስተማመኝ የሆነ ህክምና በዛ ሰዓት ማግኘት ይቻላል። ብዙ ጊዜ ግን ምንድነው እኛ ጋር የሚገጥመን ነገር አብዛኛውን ሰው ይዘናጋል። የሆነ አንድ ቀን ቀዝቃዛ ነገር ይሰማዋል፣ አንድ ቀን ጣፋጭ ነገር ይሰማዋል፣ አንድ ቀን ትኩስ ነገር ይሰማዋል። ከዛ ምንም አይደለም እያለ ይተወዋል። ከዛ ምንድነው ጥርስ መቦርቦር ከጀመረ አንዴ አፋችን ውስጥ በጣም ባክቴሪያ ስላለ እየሰፋ ነው የሚሄደውና ከዛ በኋላ ለከፍተኛ የሆነ የጥርስ ህመም ይዳርገናል። ስለዚህ በተቻለን አቅም በጊዜ ብንመጣ በጣም አሪፍ ነው። እንደው አንዳንዶች ደግሞ ምን ይገጥማቸዋል? የጥርስ እንትማ ራሱ እያንዳንዱ ቅርጹ የተወላገደ ወይ የተወሰነ ቅርጽ የለሽ ነው ማለት የሚቻልበት አለ። እንግዲህ በእናተ እና ተቦረቦረ ለማለትም ሊከብዳቸው ይችላል። በቃ የጥርሴ ቅርጹ ይሄ ነው ብለው የሚናገሩ ሰዎች አሉ። አይ ጥርስ ስለተወላገደ ወይንም እንደዚህ ወጣ ገባ ስላለ ተቦረቦረ ማለት አይደለም። ግን የሚጠራጠሩ ከሆነ ደግሞ እንደዚሁ የጥርስ ሐኪማቸው ጋር ሄደው ቼክ ቢያደርጉ ጥርሳቸው ተቦርቧል አልተቦረቦረ፣ ምን አይነት ሕክምና ነው የሚያስፈልገው የሚለውን የጥርስ ሐኪማቸው ራሱ ይወስናል። ዝም ብለው እንደዚህ ነው ብለው ከሚተውት ሄደው ወደ ጥርስ ሕክምና ቦታ ላይ ቼክ ቢደረጉ ደግሞ የበለጠ አሪፍ ነው። ጥርሳችን በራሱ በጣም የተለያየ ማለት በእናንተ የተለያየ ስም አለው። ስለዛ ነው ያው ጥያቄ ያነሳሁት። አንዱ ወጣ ይገባል፣ እንደዚህ አይነት ነገሮች አሉ። ጥርሷ ራሱ ማለት ነው በዛ ሰዓት እንደው ስትሸረፍም ስትቦረቦር ማትታወቅበት ጥርሴ ቅርጹ ይሄ ነው ብሎ ማለት ነገር ስለሚኖር ማለት ነው። እንደዚህ አይነት ነገር አለ። የጥርሴ ቅርጹ እንደዚህ ነው። ስለዚህ ማለት አሁን አንተ ልጠይቅ የፈለግከው ጥርሴ ወጣ ገበያ ስላለ የተበላሸ መሆኑን ምንም ቼክ ማወቅ አልችልም ነው? እሺ። ቅርጹ ራሱ እያንዳንዷ የጥርስ 32 ጥርሶች አማለት እያንዳንዱ የቅርጽ ኦኬ፣ የጥርሱ ቅርጽ እሺ፣ ጥርሷ ቅርጽ ራሱ ይለያያል። አዎ። ስለዚህ ተሰበር ተሰንጠቅ ምናምን አይታወቀኝም። አዎ፣ እሱ ልክ ነህ። አይታወቅም። ለዛም ነው እኮ ቢያንስ በስድስት ወር አንዴ የጥርስ ሕክምና ቦታ ቼክ አፕ የሚያስፈልገን። አሁን በጊዜ የጥርስ ሐኪም ጋር ሄደን ቼክ ስናደርግ የምናይባቸው ምልክቶች አሉ። ኤግዛማይን ስናደርግ ጥርሶቻችን አንድ ባንድ ይፈተሻሉ። የትኛው ጥርስ ጤነኛ ነው፣ የትኛው ተበላሽተዋል፣ የትኛው ሊቦረቦር አስቧል ምናምን የሚለው ሁሉ በደንብ የሚታይበት መሳሪያ አለ። እንደዛ ቢደረግ አሁን ብዙ ጊዜ ቼክ አፕ ቦታ ስለማንሄድ ነው እንጂ ይሄ ነገር የሚያጋጥመን ጥርሳችን በየጊዜው ቢያንስ በስድስት ወር አንዴ ቼክ ብናደርግ እንደዚህ አይነት ነገሮች ካሉ በጊዜ ይታያሉ። በጊዜ የመጣ የጥርስ መቦርቦር ካለ ማለት ነው መታወቅ ይችላል። ስለዚህ አርሊ ትሪትመንት ማድረግ ይቻላል። ስለዚህ የጥርሱ ቅርጽ ብዙም ተጽዕኖ አይፈጥርም ወደ ህክምና ቦታ ከመጣን ማለት ነው። በተለየ ሁኔታ ጥርሳችን ሊቦርቦር ይችላል እና ጠንቀቁ የሚባሉ የቤተሰብ ክፍሎች አለ ማለት አሁን አንዳንዴ ወደ ናዝሬት ምናምን እንደዚህ ፍሎራይድ ውሃ የበዛበት አካባቢ ያሉ ልጆች ጥርሳቸው የመበላሸት እድሉ ሰፊ ነው። ምክንያቱም ይሄ የፍሎራይድ መጠኑ ኦቨር ስለሆነ የጥርሳቸው ቅርጽ የቱስ ሰርፌስ የምንለው ሸካራ ነው፣ ወጣ ገባ ያለ ነው እና ምግብ እዛ ጋር ስታክ አድርጎ የመቆየት እድሉ ሰፊ ነው። ምግብ ስታክ አድርጎ ቆየ ማለት ደግሞ ባክቴሪያ እዛ ጋር አኩምሌት ይሆናል። ባክቴሪያ አኩሙሌት አደረገ ማለት ደግሞ ያው ባክቴሪያዎች የሚፈጥሩ አሲዲክ ሴክሬሽን ጥርሱ በቀላሉ እንዲሸረሸር ያደርጋል እና ለእነሱ ደግሞ ስፔሻሊ በደንብ ጥርሳቸውን ፎሎ አፑን በትክክል ማድረግ ይኖርባቸዋል። በደንብ ብረሽ ማድረግ ይኖርባቸዋል ከሌሎች ሰዎች በተለየ ማለት ነው። ምርመራዎቹ ምን አይነት ምርመራዎች ይደረጉለታል? ሰዎች ጥርሱ ሲበላሽ ማለት ነው። ኦኬ፣ መጀመሪያ ሲመጣ ኤግዛሚኔሽን ይሰራለታል ሐኪሙ በትክክል ጥርሶቹን እንደዚሁ እያየ ብቻ በደንብ ቼክ ያደርጋል። ከዛ በኋላ ደግሞ ሌሎች መሳሪያዎች አሉ፣ ጥርሱ ተቦርቡሯል ወይስ እንዴት ነው የሚለውን ቼክ የምናደርግበት። ስንፈትሽ ስቲክ የሚያደርግ የሚይዘን ቦታ ካለ ካቪቲ ሊኖር ይችላል ተብሎ ስለሚገመት በደንብ መፈተሽ ይኖርበታል። ከዛ ቀጥሎ ደግሞ ኤክስሬ ማንሳት፣ በኤክስሬ ቼክ እናደርጋለን።
እንደዛ ያደርግን ጥርሱ ምን አይነት ችግር እንዳለበት ማወቅ ይቻላል። የተለያየ አይነት ኤክስሬዎች ስላሉ ማለት ነው። ያደረው ህክምናው እንደዚህ ምን አይነት ህክምና ያደርጋል? ህክምናው በጊዜ ማለት ቀለል ያለ የሆነ የመጀመሪያ ደረጃ መቦርቦር አይነት ከሆነ በጊዜ የሚሞላ ነገር አለ። ሲል የሚደረግ የሚቀባ ላይው ላይ የሚቀባ ነገር አለ። ከላይ ከሆነ ማለት ነው የላይኛው ጥርሳችን ፓርት ብቻ ከሆነ የሚቀባ ነገር አለ። በሱ እናደርግለታለን። ትንሽ ደግሞ የተቦረቦረው ወደ ውስጥ የገባ ከሆነ ደግሞ ለሱም የራሱ የሆነ ሙሌት አለው። የተለያየ አይነት ሙሌት ማቴሪያሎች አሉ። በሱ ይሞላል በጊዜ ከሆነ ማለት ነው። ከዛ ግን በጣም ሲቪየር ከሆነ ደግሞ አሁን ለምሳሌ ጥርሳችን ኢናሚል የምንለው ፓርት አለ፣ ዴንቲን የምንለው ፓርት አለ። ከዛ ቀጥሎ ሶስተኛው ነርቭ ሳፕላይ ብለድ ሳፕላይ ያለበት ቦታ ደግሞ ፐልፕ ይባላል። እሱ ድረስ ከደረሰ ያለን አማራጭ የመጨረሻ ደረጃ ህክምናው የጥርስ ስር ህክምና ማድረግ ማለት ነው። እሱን አድርገን ነው መጨረሻ ላይ ጥርሱን ሴም ማድረግ የሚቻለው። ምክንያቱም በጣም ስለሚጎዳ የጥርስ ስር ህክምናው መጨረሻ ደረጃ ነው። ግን በጊዜ ከሆነ እንዳልኩ የመጀመሪያ ደረጃ አይነት ሙሌቶችን እናደርግላቸዋለን። መቼ ነው እንደዚህ አይነት ሰው መምጣት ያለበት? ምን አይነት ምልክቶችን ሲያይ ማይታያለ? እንዳልኩ መጀመሪያ ትኩስ ነገር ሲሰማው፣ ጣፋጭ ነገር ሲወስድ ሲሰማው፣ ቀዝቃዛ ነገር ሲወስድ ሲሰማው የመጀመሪያ ደረጃ እነዚህ እንደ አላርም ማየት አለበት አንድ ሰው ጥርሱ እየተበላሸ መሆኑን ማለት ነው። ከዛ ቀጥሎ ደግሞ በጣም ከተቦረቦረ ደግሞ ያው ህመም ይኖራቸዋል። ብዙ ጊዜ ያው አብዛኛው ሰው የሚመጣው ህመም ሲኖረው ነው። በእርግጠኛ ጋር እዚህ እኛ ጋር ገና ኦራል ምንድነው ጥርስ ጤና ላይ ገና ይቀረናል ብዬ ነው የማስበው። ስለዚህ በጣም ሲጎዳ ነው ወደኛ ጋር የሚመጣው። ያኔ ሲመጣ የመጨረሻ ደረጃውን አማራጭ ሊሆን ይችላል ህክምና ራሱ የምናደርግለት። ስለዚህ ያው አርሊ ቢሆን በጣም ይመረጣል። ትኩስ ነገር፣ ቀዝቃዛ ነገር፣ ጣፋጭ ነገር ሲወስዱ የሚሰማቸው ከሆነ ቶሎ ወደ ጥርስ ሐኪም ጋር መሄድ አለባቸው። እንደው በቤተሰብ ችግር ካለበት ህክምና ማለት አለበት በጊዜ? ኦኬ። አዎ፣ ቤተሰብ ላይ ችግር ካለ አዎ መደረግ ይኖርበታል በደንብ። እንደው አንድ ሰው ሳይታከም ጋር ጥርሱ እየተቦረቦረ ሲመጣ በእንግሊዝኛ ኮምፕሊኬሽን ነው የሚባለው። ስብስብ ነገሮች ጥርሱ ተቦርቦሮ ሳይታከም ከቀረ አንደኛ በጣም ከፍተኛ የሆነ የጥርስ ህመም ይኖራል። የጥርስ ህመም ደግሞ ከባድ ነው በጣም። ከዛ ቀጥሎ አፋችን ውስጥ ያሉ ባክቴሪያዎች ወደ ኢንፌክሽንነት ይዳርጉታል። ኢንፌክሽን ይፈጥርበታል። የጥርስ ስሮቹ አካባቢ ሲስት የምንለው ነገር አለ። ከዛ ቀጥሎ እሱ ራሱ በሰርጀሪ ወደ መሰራት ድረስ ይደርሳል። ሌላው ደግሞ የጥርስ አቃፊ አጥንት አለ፣ አልቪዮራል ቦን የምንለው እሱ በጣም ይጎዳል። ከዛ ኦስቲዮማላይተስ ወደሚባል ህመም ይዳርገዋል። ብዙ አይነት ችግሮች ናቸው ኢንፌክሽን ሲፈጥር። ሌላ ብለድ ስትሪም ውስጥ ገብቶ ባክቴሪያ ራሱ ሲስተሚክ የሆነ ኢንፌክሽን ድረስ እስከመፈጠር ይደርሳል። ከፍተኛ የሆነ ደረጃ ሳይታከም ከቆየ አንድ ሰው ማለት ነው። የስኳር መጠኖች፣ የደም ግፊት ያለባቸው ወይም ረጅም ጊዜ መድኃኒት ውሰድ የሚባሉ የህብረተሰብ ክፍሎች ይኖራሉ፣ ረጅም ጊዜ ህመም ያለባቸው። ምናልባት በተለየ ሁኔታ ይሄንን ችግር በተለየ ሁኔታ እንዲያዩት የሚመከሩት ነገር አለ ወይ? አዎ፣ የስኳር ችግር ያለባቸው እንዳልከው ግፊት ያለባቸው ሰዎች፣ ካርዲያክ ፕሮብሌም እንደዚህ አይነት ነገር ያለባቸው ሰዎች በተለየ መልኩ ምን መክራቸው እኛ ምንድን ነው በየስድስት ወሩ ጥርሳቸውን ቼክ ማድረግ፣ የድድ ህክምና ማድረግ። የጥርስ እጥበት ሊሆን ይችላል። እሱን በትክክል ጊዜውን ጠብቀው ማድረግ ይኖርባቸዋል። ለምን? አፋቸው ውስጥ ያለውን የባክቴሪያ ሎድም ለመቀነስ በጣም ስለሚጠቅም ማለት ነው። እንደው ቀደም ብለን በተወሰነ ደረጃ ይታል ህብረተሰባችን ሳይታመም አይመጣም። በሌሎችም ማለት ጥርስ በሌላ እንደው ጥፋት እያጠፋችሁ ነው የምትሉ ነገር ካለ ወይም የተሳሳተ አመለካከት ላይ ናችሁ በዚህ በተለይ በጥርስ መቦርቦር ዙሪያ የምትሉ ነገር ማስተካከል አለብን ብዬ ስለማስብ። አዎ፣ በቃ እንዳልኩ ህብረተሰባችን የጥርስ ህክምና ማለት እንዴት ነው እንደ አንድ የጤና ዘርፍ አያዩም። ጥርስ ደግሞ በጣም አስፈላጊ ነው። አሁን ጥርሳችን ከሌለ በምን እናኝካለን? ጨጓራችን ራሱ ሎድ ይበዛበታል ታውቃለህ። ጥርስ ከሌለን ማኝክ ስለማንችል የጨጓራ በሽተኛ ነው የምንሆነው። ሌሎችም ችግሮች አሉ ጥርሳችን በማጣታችን ምክንያት። ስለዚህ በጊዜ ወደ ጥርስ ህክምና ቦታ ቼክ ማድረግ፣ ጥርስ ሐኪም ጋር ዝም ብሎ ሂዶ ራሱ መታየት መለመድ አለበት። ለምን በጊዜ የታየነው ነገር አንደኛ ከወጪ አንጻር ራሱ ስናየው ጥርሳችን በጊዜ ቼክ የምናደርግ ከሆነ ለቼክአፕ ብቻ ነው ለካርድ ብቻ ሊሆን ይችላል የምናወጣው ወጪ። ታመን ግን ከሄድን
የጥርስ ህክምና ወጪ በጣም ይጨምርብናል። ሌሎች ትሪትመንቶች አሉ። ለዛ ሁሉ በጊዜ መታየትን የመሰለ ነገር የለም። ስለዚህ ህብረተሰባችን እንዲያስተካክል የምፈልገው በየስድስት ወሩ ጥርስ ህክምና ቦታ እየሄደ ቼክ እንዲያደርግ ወጪውንም ስለሚቀንስለት ማለት ነው። መከላከያ መንገዶች፣ የመጀመሪያው ዋናው ጥርሳችንን ጧትና ማታ ማጽዳት በደንብ ዋናው ነገር እሱ ነው። ምግብ ከበላን በኋላ በደንብ መጉመጥመጥ፣ ሌላ ደግሞ ጣፋጭ ነገሮችን በተቻለ መጠን መቀነስ። እንደዚህ ያደረግን የጥርስ ንጽህናችንን ከጠበቅን የጥርስ መቦርቦርን በደንብ መቀነስ እንችላለን። እንደው በዚህ ችግር ጥርሳችን ተቦርቦርና ህክምና ቦታ ላይ መጥተው ያሉ ሰዎች ህክምናውን ካደረጉ በኋላ ይህንን አደረጉ ይህንን አታደርጉ የሚባሉት ነገር ይኖር? የጥርስ ህክምና ካደረጉ በኋላ ምን መክራቸው ነገር አለ? ለምሳሌ በጣም የተጎዳ ጥርስ ከሆነ ሌሎች ተጨማሪ ትሪትመንቶች ሊያስፈልጓቸው ይችላሉ። ለምሳሌ ጥርሳቸውን አከምን፣ ሞላን፣ ከዛ በኋላ ደግሞ ተጨማሪ አንድ የታከመ ጥርስ በደንብ እንዲያገለግለው አንድ ሰው ከላይ ደግሞ ጃኬት ክራው የምንለው ነገር አለ፣ እሱን ቢያስደርግ ብለን እንመክራቸዋለን። ከዛም በቀጠሯቸውን መጥተው ይታከማሉ። ከዛ ውጪ የተወሰነ በጣም ጠንካራ ምግቦችን ባይወስዱ ይመከራል። የታከመው ጥርስ ሳፖርት ተደርጎ ብዙ ነገር ተደርጎበት ስለሆነ እንዲቆይ የሚደረገው በጣም ጠንካራ ነገሮች እንዳይወስዱ እንመክራቸዋለን። ምክንያቱም ጥርሱ ጫና እንዳይበዛበት ማለት ነው። እንደው የመጨረሻ እናደርገውና እንደው በዚህ በአጋጣሚ ስላልጠየቀኝ እኔ ልመልስ ተብሎ የሚነገር ካለ እንደው የዘለቁት ነገር ካለ በዚሁ አጋጣሚ እንናገርና እንጨርስ። ምንድን ነው እኛ ብዙ ጊዜ የምንመክረው ቼክአፕ አድርጉ፣ በስድስት ወር አንዴ ጥርሳችሁን መታጠብ፣ ከዛ ጠዋትና ማታ ደግሞ ጥርሳችሁን መቦረሽ በጣም ቀላል ነገር ነው። ፊታችሁን ስትታጠቡ ጥርሳችሁንም አብራችሁ ብረሽ አድርጉ። ብዙ ጊዜ የምንመክረው በእርግጥ ቁርስ ከተበላ በኋላ ቢያንስ 30 ደቂቃ ቆይተው እንዲያጸዱ ነው። ግን ደግሞ አንዳንዴ ሰዎች ቁርሳቸውን በልተው ወደ ስራ ይሄዳሉ እና እንደዛ እንዳይሆን ቢያንስ ፊታቸውን ሲታጠቡ ጥርሳቸውን ብረሽ አድርገው ቢሄዱ፣ ማታ ደግሞ እራት ከበላን በኋላ ቢያንስ ከ30 እስከ 1 ሰዓት ቆይተን በደንብ መዝለል የሌለብን ነገር ማታ ላይ ጥርሳቸውን ቦርሸው ቢተኙ፣ የሚጠቀሙት የብሩሽ አይነት ደግሞ ለስላሳ ብሩሽ ቢሆን፣ ምክንያቱም ሀርድ የሆኑ ብሩሾችም ትንሽ ድዱን ስለሚጎዱት ማለት ነው። እንደዛ እያደረጉ የጥርሳቸውን ጤና ቢጠብቁ፣ ጣፋጭ ነገሮችን በተቻለ መጠን መቀነስ፣ ዳቦ፣ እንደዚህ ጥርሳቸው ላይ የሚጣበቁ ምግቦች ብዙ ጊዜ ይጎዳሉ ጥርሳችንን እና እነሱን ብንቀንስ ከዛ ያው ጥርሳችን ንጽህናውን ብንጠብቅ ጥሩ ነው። ሌላው ደግሞ በተለይ ለህፃናት እድሜያቸው እስከ 7 ዓመት እስኪሞላቸው ድረስ እኛ ወላጆች ብናግዛቸው፣ ምክንያቱም ልጆች ጥርሳቸውን እንዲቦርሹ እነግራቸዋለን። ግን ብዙ ወላጅ እንዳየሁት ምንድን ነው አያግዝም ልጆችን። ማለት ትንሽ ማገዝ ይፈልጋል። ጥርሳቸውን እንዲያጸዱ እናረጋቸዋል፣ እናስለምዳቸዋለን። ግን እኛ ደግሞ መሀል መሀል ላይ እየገባን በደንብ የልጆቻችን ጥርስ ብናጸዳላቸው በጊዜ በህፃንነታቸው ጥርሳቸው ንጹህ ሆኖ ከቀጠለ ያ የሚከተለው ቋሚ ጥርሳቸውም ሲቀየር ጤነኛ ሆኖ እንዲቀጥል ያደርጋል። እንደዛ እያደረግን ከልጅነታቸው ጀምሮ ጥርሳቸው ጤነኛ እንዲሆን ወላጆች በጣም መስራት እንችላለን። ስለዚህ እንደዛ እያደረግን እንድንቀጥል ነው የምመክረው፣ በተለይ ለወላጆች። በጣም አመሰግናለሁ። ዛሬ እሺ፣ በሌላ ርዕሰ ጉዳይ እንገናኛለን። እሺ፣ አመሰግናለሁ። እሺ። ክቡራን የአሻም ጤና መራጮች ተከታዮቻችን፣ የዛሬው ርዕሰ ጉዳያችን በዚህ ተጠናቋል። ሳምንት ሌላ ርዕሰ ጉዳይ ይዘን እንነሳለን። እስከዚያው ግን በጤና ጥሩ